ኢየሱስ ክርስቶስ ጌታ ነው። ያድናል፣ ያድናል፣ ይታደጋል፣ ያወጣል፣ ጨለማውን ያነጋል፣ የክፎችን ምክር ያፈርሳል፣ የጭንቅን ቀን ያሻግራል፣ በሽተኛውን ይፈውሳል፣ በድኑን ይቀሰቅሳል፣ ከረግረግ ማጥ ከሞት ሸለቆ ይስባል፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያፈርሳል። ጌታ ነው ኢየሱስ፣ መድኃኒት ነው ኢየሱስ፣ ንጉሥ ነው ኢየሱስ፣ ጋሻ ነው ኢየሱስ፣ ከለላ ነው ኢየሱስ። በልልታና በጭብጨባ እናከብረዋለን። ዘጸአት 33 ዘጸአት ምዕራፍ 33 ከቁጥር 1 እስከ 5 እናነባለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህም እሰጣለሁ ብዬ ወደ ማልሁባት ምድር፣ ወተትና ማር ወደምታፈስ ምድር፣ አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆነ በመንገዱ ላይ እንዳላጠፋው እኔ በእናንተ መካከል አልወጣምና በፊት መልአክ እሰዳለሁ፣ ከነአናዊውን፣ አሞራዊውን፣ ኬጢያዊውን፣ ፌርዛዊውን፣ ኢያውያዊውን፣ ኢያቡሳዊውን አወጣልሃለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ፣ ከእነርሱም ማንም ጌጡን አልለበሰም። ኢየሱስ ክርስቶስ ጌታ ነው። ርዕስ ለምትይዙ ክፉ ወሬ። ክፉ ወሬ ያልተለመደ ርዕስ ነው፣ ቢሆንም የተለመደ ታሪክ ነው። ዘጸአት 33 ከአንድ እስከ ሶስት ላይ እግዚአብሔር ለሙሴ የተናገረውን ቃል ሲሰሙ ሕዝብ እስራኤል ይህን ክፉ ወሬ በሰሙ ጊዜ ጌጣቸውን አወለቁ፣ ተቀመጡ ይላል መጽሐፍ ቅዱስ። የዘጸአት መጽሐፍ ሕዝብ እስራኤል እግዚአብሔር በጸናች ክንድ ከግብፅ እንዴት እንዳወጣው፣ ከግብፅ ለ400 ዓመታት የነበረበት የባርነት ቀንበር እንዴት እንደተሰበረ፣ የእግዚአብሔር ክንድ በድንቅና በተአምራት ተገልጣ ሕዝቡን እንዴት እንዳዳነች የሚገልጥ የሚያስረዳ መጽሐፍ ነው። የዘጸአት መጽሐፍ ሕዝብ እስራኤል ከግብፅ ተነስቶ ወደ ከነአን እንዴት እንደሄደ፣ ወደ ተስፋይቱ ምድር እንዴት እንደገባ የሚያሳይ የመውጣት የጉዞ ታሪክ መጽሐፍ ነው። የዘጸአት መጽሐፍን ራሱ ሙሴ እንደ ጻፈው ይታመናል። ጌታ ኢየሱስም ሙሴ እንደ ጻፈው ብሎ ጠቅሶታል። የሙሴ መጽሐፍ ነው። ዛሬ እንዳየው የፈለግኩት በብዙ ተአምራት በበረታች ክንድ እግዚአብሔር ከግብፅ ያወጣው ሕዝብ፣ እግዚአብሔር ያዳነው የታደገው ሕዝብ ኃያሉን የፈርዖን ክንድ ሰብሮ የግብፃውያንን ብርታት አድቅቆ በጸናች ክንድ ያወጣው ሕዝብ እስራኤል በጉዞ ላይ ባጋጠመው ፈተና የተነሳ አምላኩን ሲረሳ፣ እግዚአብሔር ሲያዝንበት፣ እግዚአብሔር ሲናገረው ያለውን ታሪክ ነው የምናየው። ሕዝብ እስራኤል የኤርትራን ባህር ተከፍሎ ሲሻገር እንዲህ ብሎ ነበር፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ዘምረው ነበር። ዛሬ ድረስ ይህን ዝማሬ ይዘን እኛም በስብከት በዝማሬያችን እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለን እንዘምራለን። እግዚአብሔር አዳኝ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ታዳጊ ነው። እግዚአብሔር አምላካችን ነው። እግዚአብሔር ንጉሳችን ነው ብለን እኛም ዛሬ እንዘምራለን። እግዚአብሔር ሕዝብ እስራኤል በበደሉት ጊዜ የተናገረውን ቃል የመጨረሻውን ደግመን እንየው። አንገተ ደንዳና ሕዝብ ስለሆነ በመንገዱ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መልአክ ሰዳለሁ፣ ከነአናዊውን፣ አሞራዊውን፣ ኬጢያዊውን፣ ፈርዛዊውን፣ ኢያውያዊውን፣ ኢያቡሳዊውን አወጣልሃለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ፣ ከእነርሱም ማንም ጌጡን አለበሰም። እግዚአብሔር ምን አላቸው? እኔ
ከናንተ ጋር አልወጣም። እናንተ መከርኳችሁ አንገተ ደንዳና ህዝቦች ናችሁ። ወደ ፈቃዴ መመለስ አልቻላችሁም፣ ወደ ሐሳቤ መመለስ አልቻላችሁም አላችሁ። እንዲህ አለው እግዚአብሔር ሙሴን በዘጸአት 32 ምዕራፍ 9 ምዕራፍ 32 ቁጥር 9 ላይ እግዚአብሔር ሙሴን እኔ ይህን ህዝብ አየሁት፣ እነሆም አንገተ ደንዳና ህዝብ ነው። አሁንም ቁጣዬ እንዳቃጥልባቸው እንዳጠፋቸውም ተወኝ፣ አንተንም ለታላቅ ህዝብ አደርጋለሁ። ቁጣዬ እንዲቃጠልባቸው ይህን ህዝብ እንዳጠፋው ተወኝ፣ ሙሴ ከመሃል ውጣ፣ አንተን ለታላቅ ህዝብ አደርጋለሁ አለው። ይህ እግዚአብሔር ቁጣ የተገለጠው እግዚአብሔር ፈርዖን እጅ ቅድም እንዳልኳችሁ በጸናዊት ክንድ ላወጣው ለእግዚአብሔር ህዝብ ነው። በግብፃውያንና በእስራኤላውያን መካከል ለይቶ በተአምራት ለታደገው ህዝብ እግዚአብሔር አጠፋዋለሁ፣ ዞር በል አለው ሙሴ። የኤርትራን ባህር ከፍሎ ያሻገረው እግዚአብሔር የተከተለውን የፈርዖን ፈረስና ፈረሰኛ በባህር የከደነው እግዚአብሔር የጭንቅ ቀን የደረሰላቸው እግዚአብሔር በጮሁ ጊዜ የሰማቸው እግዚአብሔር ጡብ ሲጠፈጥፉ ጭቃ ሲያቦኩ የሰማቸው እግዚአብሔር የህዝቤን ጩኸት ሰምቼ ወረድኩ ያለው እግዚአብሔር በኃያል ክንድ የተገለጠው እግዚአብሔር ህዝብ እስራኤልን ከሞት መንጋጋ ያወጣው እግዚአብሔር ዞር በል ሙሴ። እነዚህ ድምፄን መንገዴን የሚከተሉ አይደሉም አለው እግዚአብሔር። ምክንያቱም ሙሴ ከእግዚአብሔር ጋር በቆየ ሰዓት ህዝበ እስራኤል ሙሴ ምን እንደሆነ አናውቅምና፣ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና፣ የምናመልከው አማልክት ስራና እዚህ አቁምልን አሉት ህዝበ እስራኤልን። አሮንም ወርቃቸውን ሰብስቦ ቀልጦ የተሰራ የወርቅ ጥጃ አቆመ። ህዝበ እስራኤል አምላኩን ረስቶ ለወርቅ ጥጃ ሰገደ። እነዚህ ከግብፅ ምድር ያወጣችሁ አማልክት ናቸው አላቸው አሮን። ይኸው ሰራሁላችሁ፣ ከግብፅ ያወጣችሁ እነዚህ ናቸው አላቸው። ህዝቡ ከሰገደ በኋላ ሊበላና ሊጠጣ ሊዘፍን ተነሳ። በአዲሱ አምላኩ ፊት አምላኬ እግዚአብሔር ነው ያለው ህዝብ እግዚአብሔርን ረስቶ ለጭፈራ ለአማልክት ለጣዖት ተነሳ። በዚህ ጊዜ ነበር እግዚአብሔር ቁጣው እንዲቃጠል እንዳጠፋቸው ተወኝ አለው። አንተን ግን ምን አለው? ታላቅ ህዝብ አደርግሃለሁ። ህዝቡን ለማፍታት በግብፅ ፈልጎ እንደነበር ይህ እንዳያላችሁ እግዚአብሔር ህዝቡን ሊያጠፋ ጨክኖ ነበር። ሙሴ ግን በእግዚአብሔርና በህዝቡ መካከል ሆኖ በብርቱ ጮኸ፣ ማለደ። ሙሴን ግድ የሚለው ስልጣን አልነበረም። ሙሴን ግድ የሚለው ብዙ ሺህ ህዝብ፣ ሚሊዮን ህዝብ መምራት አልነበረም። ሙሴን ግድ የሚለው ከጥንት ከጠዋቱ ይወደው የነበረው የእስራኤል ህዝብ ከነአን ሲገባ ማየት ነበር። ህዝቡን ይወደው ነበር። ስለዚህ ተንበረከከ፣ አለቀሰ። እንዲህም አለው ለእግዚአብሔር ዘጸአት 32 13 ላይ ለዘላለም ይወርሳታል ብለህ በራስህ የማልክላቸውን ባሪያዎችን አብርሃምና ይስሐቅን እስራኤልንም አስብ አለው። ለዘላለም ይወርሷታል ብለህ ለእነዚያ ለማልክላቸው አሁን ለሌሉት አብርሃምን አስብ። ዘመኑን ሁሉ ላከበረ፣ ዘመኑን ሁሉ የተከተለ ለፈራ ያንን አብርሃምን አስበው። በምድረ በዳ ላይ ቃልን ሰምቶ የተቀመጠውን ይስሐቅን አስበው። ስሙን የለወጥክለትን እስራኤልን አስብ። እኛ ባንመች እንኳን ያን ዘመን ያን ህዝብ አስብ አለ። አለቀሰ። ህዝቡን ከእግዚአብሔር ቁጣ ያዳነው በመሃል የገባው ይህ የሙሴ ጸሎት ነበር። ዛሬም የሚሆነውን እያዩ ጣልቃ እየገቡ ህዝብን የሚታደጉ ማላጆች እግዚአብሔር ይስጠን። በበደላችን የማይፈርዱብን፣ በድካማችን የማይፈርዱብን፣ በጥፋትና በድካማችን የማይጎነታተሉብን
ድካማችን የሚሰማቸው፣ በደላችን የሚሰማቸው፣ በርኅራኄ የተሞሉ፣ በእንባ የሚንበረከኩ የእንባ ሰዎች እግዚአብሔር ለዚች ምድር ያስነሳ። እግዚአብሔር ለዚች አገር ይቀስቅሳቸው። በእግዚአብሔርና በሰው መሃል ሆነው የሚታደጉ እግዚአብሔር ማላጆችን ያስነሳ። ከአደባባይ የሚሰወሩ፣ ከታይታ የሚሰወሩ፣ ከሰው ፊት የሚሰወሩ፣ ቴሌቪዥናቸውን ለመዝጋት የጨከኑ፣ ሞባይላቸውን ለመዝጋት የጨከኑ፣ ከኢንተርኔት ሊለያዩ የጨከኑ፣ ከፌስቡክ ሊለያዩ፣ ከዩቲዩብ ሊለያዩ የጨከኑ፣ ከአምላካቸው ጋር ስለ ምድር የሚጣበቁ ማላጆችን እግዚአብሔር ይቀስቅስልን፣ እግዚአብሔር ያስነሳልን። ይህን ሕዝብ የታደገው ይህን ሕዝብ ያዳነው የሙሴ እንባ ነበር። እግዚአብሔር እንዲህ አለ። ሕዝቅኤል ላይ ሰዋቱ ቅጥሬን የሚጠግን ምድሪቱን እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላት ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ቅጥሩ ፈርሰዋል አለ እግዚአብሔር። በዚህ በሕዝቅኤል መጽሐፍ የምናየው ከፍ ብለን ስናየው በይሁዳ ውስጥ የሚሰራው ክፋት እጅግ ክፋት በርትቶ ነበር። የተስፋፋና ስር የሰደደ ክፋት እግዚአብሔርን አስቆጥቶት ነበር። ጥፋታቸው በዚህ ምድር ላይ ከፍ ከፍ ብሎ ነበር። የተቀደሰውን ከረከሰው ደባልቀውት ነበር። በጎደፈውና በንጹሕ መካከል ደባልቀውት ነበር። በግፍ ትርፍ ይሰበስቡ ነበር። ሕይወትን ያጠፉ ነበር። ነቢያቶቻቸው ይህን እያዩ በሐሰት ራእይና ውሸት ሕዝቡን ይሸነግሉት ነበር። ተመለስ የሚል አቅም አልነበራቸው። እግዚአብሔር በዚህ ጊዜ ወደ ነቢያቱ አየ፣ ወደ ካህናቱ አየ፣ ወደ አገልጋዮች አየ፣ ወደ ሕዝቡ አየ። ቅጥርን የሚጠግን ምድሪቱን እንዳላፈርሳት በፈረሰ በኩል የሚቆም ሰው አጣዋል። የፍቅር ቅጥር ፈርሰዋል። የትህትና ቅጥር ፈርሷል። የመተሳሰብ ቅጥር ፈርሷል። ሰው በሰውነቱ የማክበር ቅጥር ፈርሷል። የቅድስና ቅጥር ፈርሷል። የታማኝነት ቅጥር ፈርሷል። በፈረሰው ቅጥር በኩል የሚቆም ምድሪቱን እግዚአብሔር እንዳያጠፋት የሚማልድ ሰው እግዚአብሔር ይቀስቅስልን፣ እግዚአብሔር ያስነሳልን። ወዳጆች፣ መጨካከን በስቷል። መጠፋፋት በስቷል። አንዱ ሌላውን መግፋት በስቷል። ሰው ስለ ራሱ ይሮጣል፣ ስለ ጥቅሙ ይሮጣል፣ ስለሚያገኘው ነገር ይሮጣል፣ ስለ ሌላው ግድ የለውም። ይሄ ቃል ይሄን ዘመን ይመስላል። ቅጥር የሚጠግን ምድሪቱን እንዳላጠፋት በፈረሰበት በኩል የሚቆም ሰው አጣሁ አለ እግዚአብሔር። ይቀማሉ፣ ይዘርፋሉ፣ ፍትህ ያጓድላሉ። ይህም ሆኖ እግዚአብሔር ሊምራቸው ይፈልጋል፣ ሊያድናቸው ይፈልጋል። ከመከራው በፊት ከጥፋቱ በፊት ሊደርስላቸው ይፈልጋል። ነገር ግን የሚማልድ ሰው ይሻል። በፈረሰው በኩል በፊቴ የሚቆም ሰው አጣሁ ይላል። ያ ዘመን ከዚህ ዘመን ጋር የሚመሳሰል ይመስለኛል ወዳጆቼ። ሰው ሁሉ አንዱ በአንዱ ላይ ሲፈርድ ታያላችሁ። ሽማግሌውም አሮጊቱም ወጣቱም ጎልማሳውም ዳኛ የሆነበት ዘመን ነው። ሁሉን አዋቂ የሆነበት ዘመን ነው። ማያውቀው ነገር የለም። ሲፈልግ ኬሚስት ይሆናል፣ ሲፈልግ ባዮሎጂው ሊቅ ይሆናል፣ ሲፈልግ የፊዚክስ ሊቅ ይሆናል፣ ሲፈልግ የታሪክ ሊቅ ይሆናል፣ ሲፈልግ የማቴማቲክስ ሊቅ ይሆናል፣ ሲፈልግ የሀገር ጉዳይ ሊቅ። ምንም የማያውቀው ነገር የለም። ምናልባት ብትጠይቁት በአካዳሚክ ትምህርት ምንም አልተማረ ይሆናል። ስለ ሀገር ጉዳይ ሲተነትን ግን በዚያ ጉዳይ ስፔሻላይዝ ያደረገ ሳይንቲስት ይመስላል። ሰው ሁሉ በቡና ጀበና ዙሪያ ይፈርዳል፣ ይዳኛል፣ ይከሳል፣ ይተቻል፣ ይቆርጣል፣ ይፈልጣል። በፈረሰበት በኩል የሚቆም ሰው ግን እግዚአብሔር ይፈልጋል። ቺን ምድር እንዲታደጋት፣ ቺን ምድር እንዲያድናት በፈረሰበት በኩል የሚቆም ሰው ይፈልጋል። ሙሴ እንዲህ አለ ዘጸአት 33:32 ላይ ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። ኃጢአታቸውን ይቅር በላቸው፣ የማትምራቸው ከሆነ እኔን አስቀድመህ አጥፋኝ አለ። መኖሬ ለነሱ መዳን ካልሆነ፣ መኖሬ ለነሱ መታደግ ካልሆነ እኔን ከጻፍከው መዝገብ አጥፋኝ። ሹመት አይደለም፣ ለሌላው ሕዝብ አደርግሃለሁ ያልከኝ አይደለም፣ መኖር አልፈልግም አለ።
እንዴት ሩህሩህ ነው! እግዚአብሔር የሙሴን ጸሎት ሰማ። እንዲህ አለ፣ ህዝቡን አላጠፋም፣ ነገር ግን እኔ ከእናንተ ጋር አልወጣ። ህዝቡን ምሬው አለው፣ እኔ ግን ከእናንተ ጋር አልወጣም አለ። ይሄ ነበር ክፉ ወሬው። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ለዘር እሰጣለሁ ብዬ ወደ ማልኩላት ምድር ትገባላችሁ፣ ምንም አትጠራጠር። ወደዚያች ምድር ትገባላችሁ፣ ወተትና ማር ወደምታፈስ ምድር ከህዝቡ ጋር ሂድ ትገባላችሁ። በፊት መልአኬን እሰዳለሁ፣ አንተ ከህዝቡ ጋር ሂድ፣ ለአብርሃም፣ ለይስሐቅ፣ ለዘርህ ወደ ማልኩላት ምድር ግቡ፣ እኔ ግን ከእናንተ ጋር አልወጣም። በፊት መልአኬን እሰዳለሁ። ህዝቡም ይህን ክፉ ወሬ በሰማ ጊዜ አዘነ፣ ደነገጠ። በእግዚአብሔር ለተጠራና ለተመረጠ ህዝብ ራብና ጥማት ችግር እንጂ ክፉ ወሬ አይደለም። እግዚአብሔር ለጠራው፣ እግዚአብሔር ለመረጠው፣ በክቡር ደሙ ለተዋጀ ጻድቅ ህዝብ መራብና መጠማት ችግር እንጂ ክፉ ወሬ አይደለም። በእግዚአብሔር ለተጠራና ለተመረጠ ህዝብ ጥጋብና ምቾት ማግኘትና መደላደል ጊዜያዊ ደስታ እንጂ ዘላለማዊ አድራሻ አይደለም። መጥገቡ፣ መልበሱ፣ ማጌጡ፣ መብላቱ፣ መሳቁ ጊዜያዊ ሁኔታ እንጂ ዘላለማዊ አድራሻና ደስታ አይደለም። የእግዚአብሔርን ህዝብ የሚገዱት እነዚህ ነገሮች አይደሉ። ሰማያዊ አድራሻ የገባው ህዝብ የሚገደው ይሄ ነገር አይደለም። የእግዚአብሔር ሰዎች የእውነተኛ ደስታቸው ምንጭ የእግዚአብሔር አብሮነትና የእግዚአብሔር ክብር ነው። እግዚአብሔር አብሮህ ካለ በጎጆ ውስጥ ብትሆን ይበቃል። እግዚአብሔር አብሮህ ካለ ምንም ሁን እሱ በቂ ነው። እግዚአብሔር እኔ ከእናንተ ጋር አይደለሁም አልወጣም ሲል በእስራኤል ደነገጠ። በሐዋርያት ሥራ ምዕራፍ 5 ቁጥር 40 ላይ ሐዋርያትንም ጠርተው ገረፏቸው፣ በኢየሱስ ስም እንዳይነገሩ አዘው ፈቷቸው። እነሱም ስለ ስሙ ይናቁ ዘንድ የተገባቸው ነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ገረፏቸው፣ ደም በደም እስኪሆኑ ድረስ ቀጠቀጧቸው። በድብቅ አይደለም፣ በሸንጎ ፊት መቷቸው፣ በሸንጎ ፊት አዋረዷቸው፣ በሸንጎ ፊት አቀለሏቸው። እነሱ ግን ስለሆነባቸው ነገር ደስ እያላቸው ወጡ። እሱ ከከበረ ይበቃናል፣ እሱ ከነገሰ ይበቃናል፣ ለክብሩ ከሆነ ይሁን ብለው ወጡ። ስለ ስሙ መገረፋቸው፣ ስለ ስሙ መናቃቸው፣ ስለ ስሙ ውርደትን መቀበላቸው ደስ እያላቸው እንዲወጡ አደረጋቸው። ወዳጆቼ ይህ መከራ ለነሱ የሚያስደነግጥ ክፉ ወሬ አይደለም። ለነሱ ክፉ ወሬው ከእግዚአብሔር ፕሬዘንስ፣ ከእግዚአብሔር ህልውና መለየት ነው። እግዚአብሔር በቤት ውስጥ ከሌለ፣ እግዚአብሔር በትዳር ውስጥ ከሌለ፣ እግዚአብሔር በአገልግሎት ውስጥ ከሌለ፣ እግዚአብሔር በስራ ቦታ ላይ ከሌለ፣ በምትሄድበት በህልውና ውስጥ ካልተመላለስክ እንዳንተ ምስኪን ማን ነው? የኛ ውበታችን፣ ጌጣችን፣ መኩሪያችን፣ መመኪያችን፣ አለኝታችን የያዝነው ሳይሆን የያዘን እግዚአብሔር ነው። እኛ የእሱ ነን፣ እሱ ደግሞ የእኛ ነው። ለጌታ ክብር ይሁን እንጂ መድማትና መቁሰል፣ መገረፍ ለነሱ ምንም አይደለም። ለነሱ ክፉ ወሬ ከእግዚአብሔር መለየት ነው። ጳውሎስ እንዲህ አለ ሐዋርያ ሥራ 21 ላይ 21:13 ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ግን ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም። ለምን ታለቅሳላችሁ? ይታሰራል ስለተባለ ለምን ታለቅሳላችሁ? ወደ ኢየሩሳሌም ልሄድ ስለሆነ ለምን ታለቅሳላችሁ? እባክህ እዚህ ቅር፣ እባክህ እዚህ አገልግል፣ እዚህ ይሄው አገልግሎት፣ እዚህ ይኸው ቸርች፣ እዚህ ይኸውልህ ምቾት፣ እዚህ ይኸውልህ እኛ ወገኖች አለን፣ የምትፈልገውን እንሰጥሃለን፣ አትሂድ፣ እዛ ሞት ነው አሉ።
እኔ ለክርስቶስ ኢየሱስም ለስራት ብቻ ሳይሆን ለሞት እንኳን ተዘጋጅቻለሁ። እዚህ መቆም የፍቃዱ ካልሆነ ፍቃዱ ወደ ሆነው ይሄዳለሁ አለ። ፍቃዱን እንጂ ፍቃዴን ላደርጋል ኖርም አለ። ስራት አለ ይያሉት አሁን መንፈስ ቅዱስ ነግሮኛል ብሎ ሄደ። ለእግዚአብሔር ሰዎች ዋና ነገር አስፈልጋዩ ነገር ያላቸውና የሚኖራቸው ሳይሆን የእግዚአብሔር አብሮነት ነው። በእጃቸው ያዙት ነገር ሳይሆን የእግዚአብሔር አብሮነት ነው። ስለዚህ በእስራኤል እግዚአብሔር እኔ ከናንተ ጋር አልወጣም ማለቱን ሙሴ ሲነግራቸው ከዚህ በፊት ከገጠማቸው ችግር ካሳዩት ባህሪ ልቅ የተለየ ባህሪ ያሳዩ። እስራኤል አጉረምርሞ ያውቃል፣ ተነጫንጮ ያውቃል፣ አጉረምርሞ ያውቃል። እስራኤል በሙሴ ላይ ተቆጥቶ ድንጋይ አንስቶ ያውቃል። እስራኤል ወደ ኋላ ለመመለስ ተመካክሮ ያውቃል። የጆሮ ጌጡን አውልቆ ሀዘን ተቀምጦ ግን አያውቅም። መንገዱን ትቶ ቁጭ ብሎ አልቅሶ ተክሶ ግን አያውቅም። እስራኤልን ያስደነገጠ ውሃ ማጣቱ አይደለም፣ በበረሃ ላይ ያለው መከራ አይደለም። እስራኤልን ያስደነገጠው እግዚአብሔር እኔ ከእናንተ ጋር አልሄድም ስላላቸው ነው። ሀዘን ተቀመጡ፣ ጌጣቸውን አወለቁ። ከዚህ በላይ ክፉ ወሬ ምን አለ አሉ። በጣም ደንግጠው ጌጣቸውን አወለቁ። የአምላኩን የእግዚአብሔርን ፈቃድ እንዲፈጽም በእግዚአብሔር የተመረጠው አሮን፣ ሕዝቡን ለመምራት መንገድ ለማሳየት የተመረጠው አሮን፣ ይህ የብዙ ሕዝብ ጥያቄ ነው ብሎ ጥያቄያቸውን ፈጸመ። በእግዚአብሔር ቤት ውስጥ እኔ እንደገባኝ የሚመራው የብዙ ሕዝብ ድምፅና የድምፅ ብልጫ ሳይሆን የእግዚአብሔር ቃልና እግዚአብሔር ብቻ ነው። በቤቱ ላይ ያለቃው ቃሉና እግዚአብሔር ብቻ ነው። አሮን ግን ሕዝቡን ስድ ለቀቀው። መሪዎች ዋና ስራ ቃሉን ማክበር፣ ደግሞ ቃሉን እንዲያስከብሩ ሌሎችን ማስተማር ነው። የእግዚአብሔርን ፈቃድ መፈጸም ሌሎች እንዲፈጽሙ ማትጋት ነው። ከቃሉ ያፈነገጠ የትኛውም ነገር እዚህ ቦታ አይሆንም ነው መልሱ። ከዚህ ቃል ውጭ የሆነ የትኛውም ነገር ቢያምር እንኳ ውብ ቢሆን እንኳን መልሱ አይሆንም ሊሆን ይገባል። ወተትና ማር ወደም ታፈስ ምድር ትገባላችሁ፣ በፊቴ መልአክ ሰዳለሁ። በፊታችሁ መልአክ ይሄዳል፣ እናንተ ግን ወተትና ማር ወደሚያፈስ ምድር ትገባላችሁ። ከናናውያን፣ ኢያቡሳውያን፣ ፌርዚያውያን፣ ኢያውያውያን፣ አሞራውያን፣ ኬጢያውያን አወጣለሁ። መንገዳችሁ አይቋረጥም። የገባሁላችሁ የተስፋ ቃል ይፈጸማል። ጠላቶቻችሁን ሁሉ ጠራርጌ አጠፋላችኋለሁ። እኔ ግን ከእናንተ ጋር አልወጣም። ጠላቶቻችሁ ይጠፋሉ። በእናንተ ላይ ክፉ ያሰቡ ይጠፋሉ። እናንተ ወደ ማር የምታፈስ ምድር ትገባላችሁ። እኔ ግን ከእናንተ ጋር አልሄድም። ወተትና ማር ወደሚያፈስ ምድር ትገባላችሁ። ወተት ሞልቷል፣ አትቸገሩ። ወተት ሞልቷል፣ ማር ነው ሞልቷል፣ ምግብ ነው ሞልቷል፣ በሽበሽ ነው ትበላላችሁ። አታስቡ፣ አትራቡም፣ አትጠሙም፣ አትቸገሩም። ያላረባችሁን ላም ወተት ታለባላችሁ፣ ያልተከላችሁትን ወይን ትለቅማላችሁ። ምግብ ነው ሞልቷል፣ ትመርጣላችሁ፣ ደስ ያላችሁን ትበላላችሁ። ወተት ነው ሞልቷል፣ ትጠጣላችሁ። አታስቡ። እኔ ግን ከእናንተ ጋር አልሄድም። አይጎድልባችሁም፣ አትቸገሩም፣ ቤታችሁ ሙሉ ነው። ሱፐር ማርኬት ሄዳችሁ የምትገዙበትን ገንዘብ ሰጣችኋለሁ። ከየትኛውም ቦታ ሄዳችሁ ቤታችሁን የምትሞሉበትን ገንዘብ ሰጣችኋል። ጮማ ነው ትቆርጣላችሁ፣ ስጋ ነው ትበላላችሁ፣ የምግብ አይነት ነው ይደረደራል፣ ቢፌ ነው ይቀርባል፣ ቤታችሁ ይሞላል። የምትበሉት አትቸገሩም፣ ከበቂ በላይ ይሞላዋለሁ። እኔ ግን ከእናንተ ጋር አልሆነ።
ከዚህ በላይ ክፉ ወሬ ምን አለ? ከዚህ በላይ መጥፎ ወሬ ምን አለ? እንዲህ አላቸው ሶስተኛ፣ አይዟችሁ ብቻችሁን አይደላችሁ፣ መላኬን በፊታችሁ እሰዳለሁ፣ ብርቱ ጉልበት አለው፣ የትኛውንም ጠላት ያጠፋል። አትፍሩ፣ አብራችሁ መልአክ አለ፣ በፊታችሁ እሰዳለሁ። እኔ ግን በመካከላችሁ አልሄድም። ቀን በደመና ሌሊት በእሳት አምድ የመራቸው እግዚአብሔር፣ ባህር ከፍሎ ያሻገራቸው እግዚአብሔር፣ እኔ ግን ከእናንተ ጋር አልሄድም። በእርግጥ ጠላቶቻችሁን ታሸንፋላችሁ፣ ድል በድል ትሆናላችሁ፣ ማንም አይቋቋማችሁም። ሽንፈት የለም፣ ታሸንፋላችሁ፣ ድል ነው። እኔ ግን ከእናንተ ጋር አልወጣም። እግዚአብሔር ከሌለ የቤት ሙላት ምን ይረባል? ያለ እግዚአብሔር የተሰበሰበ ቁሳቁስ ምን ይረባል? የምግብ አይነትስ ምን ይረባል? እግዚአብሔር በቤታችን ላይ ካልነገሰ፣ በኑሯችን ላይ ካልነገሰ፣ በሕይወታችን ላይ ካልነገሰ የሰበሰብነው ምን ይረባል? አንተ ሰነፍ፣ ይሄ የሰበሰብከውን ማን ይበላዋል? ዛሬ ማታ ነፍስህን ወስዳታለሁ አላለው? ከዚህ በላይ ስንፍና ምን አለ? ምግብ ነው እንደ ልባችሁ፣ መጠጥ ነው እንደ ልባችሁ፣ ጠላት ማሸነፍ ነው ድል በድል ትሆናላችሁ፣ ዝና ነው ዝነኛ ትሆናላችሁ፣ ምቾት ነው ይመቻችኋል። አይዟችሁ መላኬን ከእናንተ ጋር እሰዳለሁ አለ። ሕዝብ በእስራኤል ግን ይህን ክፉ ወሬ ሲሰማ አዘነ። ወዳጆች፣ እግዚአብሔር ሕልውናው ከቤታችን ሲጠፋ እናዝን ይሆን? በስራ ቢዚ ሆነን ፋታተን የምንፈልገው ቤታችንን ሞልቶ የምንፈልገውን በፈለግነው ሰዓት ማግኘትም አቅም አግኝተን ከክብሩና ከህልውና ከራቀ ማንነት ስንመላለስ እንተክዝ ይሆን? ሕዝበ እስራኤል ከበላን ከጠጣን ነገር ሙሉ ከሆነ ጠላቶቻችን ከተመቱ ምን ችግር አለው አላሉ። የምርቀው ከከነአን ከገባን የምናፍቀው ከነአን ከገባን በቃ ይሁን አላሉ። እስራኤል ብትገለንም አንተ ትሻለናለህ አሉት። እንዳላጠፋችሁ ብሎ ነበር፣ አጥፋ፣ አንተ ከእኛ ጋር ሆነ ግደለን፣ ያለ አንተ ከመኖር ከአንተ ጋር አንተ ባለህበት መሞት ይሻላል አሉ። ያለ ህልውና ከመኖር ያለ መገኘት ከመኖር በቤታችን ላይ ካልነገስክ፣ በስራ ቦታችን ላይ ካልነገስክ፣ በኑሯችን ላይ ካልነገስክ፣ ያለ እግዚአብሔር ከመኖር ከእግዚአብሔር ጋር እየኖሩ መሞት ይሻላል። ያለ እግዚአብሔር ከመኖር ከእግዚአብሔር ጋር ኖሮ ማጣት ይሻላል። ያለ እግዚአብሔር ከመኖር ከእግዚአብሔር ጋር ኖሮ መጎዳት ይሻላል። እሱ ያዋጣናል። በጭንቅ ቀን ሁሉም ነገር ምንም ሳይሰራ አይኖች አይተውት ያውቃሉ። በእጅህ ያዝከው ገንዘብ የማይሰራበት ሰዓት አለ። ያኮራህ የከበበህ ምናምን እንደ ኮልኮሌ የሚሆንበት ሰዓት አለው። ሁሌም የሚያድን እግዚአብሔር ነው። ሁሌም የሚደርስ እግዚአብሔር ነው። ሁሌም የሚታደግ እግዚአብሔር ነው። ሁሌም የሚያወጣ እግዚአብሔር ነው። ሁሌም ደስታን የሚሰጥ እግዚአብሔር ነው። ያለ እግዚአብሔር ከያዝነው ነገር ከእግዚአብሔር ጋር ሆነን ያጣነው ነገር ይሻላል። ክብር ነው፣ ዝና ነው ወዳጄ። ከእግዚአብሔር ሀል ሆኖ መራብ ያለ እግዚአብሔር ከመጥገብ ይሻላል። ከእግዚአብሔር ጋር ሆኖ ስሙን እየጠሩ መራብ፣ እሱን እያመለኩ መራብ፣ ለሱ እየሰገዱ መራብ፣ ለሱ እየዘመሩ መራብ፣ እሱን እያነገሱ መራብ ያለሱ ከመጥገብ ይሻላል። ያላንተ ምንም ይቅር ብንለው ነው የሚሻለው። ከአብሮነቱ ከሚለየን ከየትኛውም ነገር ለመራቅ እግዚአብሔር ይርዳን። ይሄ ዘመን ፈታኝ ዘመን ነው። ከህልውናው ከሚለየን ወዳጆቼ፣ አንድ ታሪክ ከዚህ በፊትም ነግሬያችኋለሁ። አንድ ሰው በኃላፊነት ቦታ ላይ ተቀምጦ የሆነ ምርመራ ስራ ይዞ ያንን የሚመረምረውን ስራ ማግኘቱና ሰዎቹ እንደሚያዙ ሲገባቸው፣ ከዛሬ 25 ዓመት በፊት አንድ ሳምሶናይት ሙሉ ብር ይዘው መጡ። ዛሬ ሳምሶናይት ብር
ምንም ማለት ላይሆን ይችላል። ያኔ ግን የሚታይ እንጂ የሚቆጠር አይደለም። ያኔ የትልቁ ሰው ደሞዝ 500 በነበረ ሰዓት 160 ብር የወር ደሞዝ በነበረ ሰዓት ነው ማውራችሁ። እና ከፈቱት ነገራችንን እንዳገኘው አውቀናል። ከዚህ በኋላ እኛን ወደ እስር ቤት ልታስከድ አቅም አለ ይሄን ተወስዳለ ሲሉት ኪሱን አወጣ። ይሄን ኪስ ያወጣው ባዶ ነው። ይሄን ኪስ ያወጣው ባዶ ነው። ይሄን ኪስ ያወጣው ባዶ ነው። ሁሉንም ባዶ ኪስ አሳየና ልክናችሁ ድህነት ይገብቷችኋል። አሁን እንኳን ሄጄ ምሳም በላው ፈርሜ ነው ማጣት ይገብቷችኋል። ያልገባችሁ አንድ ነገር አለ። ይሄ እጅ ጉቦ ላይ በላ በክርስቶስ ፍቅር ታስሯል። አላደርግም፣ አልነካም፣ እጆቼ በፍቅሩ ተይዘዋል። እነዚህ እጆች የሱ ናቸው። ሊያጭበረብሩ አይችሉም፣ ሊሰርቁ አይችሉም፣ ሊነጥቁ አይችሉም፣ የማይገባቸውን ሊወስዱ አይችሉም። ያለ እግዚአብሔር ይሄን ከማገኝ ከእግዚአብሔር ጋር ባዶ ኪሴን እሄዳለሁ አለ። እግዚአብሔር ብቻውን ያበላል። እግዚአብሔር ብቻውን ያኖራል። እግዚአብሔር ብቻውን ያኖራል። ወዳጆቼ ከአብሮነቱ ከሚለየን ከየትኛውም ነገር እንድንርቅ እግዚአብሔር ይርዳል። ሰው ያስከውን ነገር አይቶ ሊያከብርህ ይችላል፣ ሊያጨበጭብልህ ይችላል፣ አጀብ ሊልህ ይችላል፣ ክንፍ የጀመረው መልአክ አድርጎ ሊስልህ ይችላል፣ አቤት ጽድቅህ፣ አቤት ጥሩነት፣ አቤት ቅንነት ሊልህ ይችላል። እግዚአብሔር ፍርድ ግን አይዛባም። በዙፋኑ ላይ ያለው እግዚአብሔር ግን አይሳሳትም። እግዚአብሔር ጻድቅ ፈራጅ ነው። ወዳጆቼ ይህን ክፉ ወሬ በእኛ ላይ እግዚአብሔር ንጉሥ ካልሆነ፣ በቤታችን ላይ እግዚአብሔር ንጉሥ ካልሆነ ከእኛ በላይ ምስኪን ማን ነው? እየሰበኩ እግዚአብሔር በቤቴ ከሌለ አገልጋይ ተብዬ ስም ተሰጥቶኝ አብሮነቱ ከኔ ጋር ከሌለ ወዳጄ ከኔ በላይ የከሰረ ሰው ማን ነው? የምለብሰው ጨርቅ አብሮነቱን ሊከልለው አይችልም። በቤትህ ካልነገሰ ንጉሥ እሱ ካልሆነ፣ ጎረቤቶችህ ሲያሸቱ ቤትህን ክርስቶስን ጠረን ካላሸተቱት፣ ፍቅርህ ኢየሱስ ኢየሱስ ብሎ ጎረቤት ካልተጣራ፣ ወዳጆች አንድ ቤተ ክርስቲያን ሽማግሌ ከዓመታት በፊት ኮንፈረንስ አድርገን ይህንን ኮንፈረንስ በር ላይ ቆመ ሰዎች እንዳይረብሹ ጠብቃለሁ። ያኔ ጴንጤ እንደፈለገ የሚሰደብበት ሰዓት ነው እና ሰዎች ሁለት ልጆች መጡ፣ ወጣቶች ናቸው። ትንሽ ወሳስደዋል እና እንደ ልባቸው ተራበሹ፣ ተሳደቡ። ዝም አላቸው። ትንሽ አቅም ያለው ነገር ነው። ሂዱ አለ። ዝም አላቸው። ሂዱ አለ። ዝም አላቸው። እምቢ አሉት። አንሄድም ብለው ተጨማለቁ። በጥፊ ሲለው ከሲሚንቶ ጋር ተጣበቀ። እኔ እኮ ጴንጤ መስለኝ ነው። እንደኛ ነህ እንዴ? ለካንተም ብለው ሄዱ። ለካንተም እንደኛ ነህ? እኔ እኮ ጴንጤ መስለኝ ነው አሉ። ሰዎች የሚሰድቡን የክርስቶስ ትዕግስት በእኛ ላይ እንዳለ ተማምኖ ነው። ሰዎች የሚናገሩን ፍቅሩ ገብቷቸዋል አይመልሱም ብለው ነው። አሁን ግን እንደሱ አይደለም። አንድ ስትነካው ሰባት ይመልሳል ሰው። ወዳጄ ያለ እግዚአብሔር በእጃችን የያዝነው ነገር አይረባ። ማንም ምንም ሊላችሁ አይችልም። እኔ እንኳን በግል እኔን ጥፋት ባቅ ሌላ ሰው ጥፋት ባቅ አልናገርም። እግዚአብሔር የሰጠኝን በአደባባይ ሰብክ ይወርዳለሁ እንጂ ተመለስ የማለት አቅም የለኝም፣ መልሱን ስለማልችለው። አንተ ግን ራስህን ታውቀዋለህ። አንቺ ግን ራስሽን ታውቂዋለሽ። የማያልፍ የጸና ብርቱና ኃያል በዚህ ምድር ላይ የለም አይደል? ሂስትሪ ተማሪዎች እዚህ ያላችሁ፣ ናፖሊዮን በፈረንሳይ ውስጥ የታወቀ ኃያል መሪ አልነበረም? እኩያ የለውም ተብሎ አንድ ሰሞን ዓለምን አንቀጥቅጠው አልነበረም? ግን በኮርሲካ ደሴት ውስጥ ሞተ። ወረደ ክብሩ። መሐመድ ክሌ ወይ ካሴስ ክሌ የሚለው አንዴ ሲማታ የመኪና ያህል ይማታል ተብሎ ታሪክ አልተነገረለትም?
ብርቱ ተማች አልነበረም? መጨረሻ ላይ ንፍጡን ሰው አናፈጠው እጁ አልሰራ ብሎ ሁልጊዜ ብርቱ እሱ ብቻ፣ ሁልጊዜ ኃያል እሱ ብቻ፣ ሁልጊዜ አዳኝ እሱ ብቻ፣ ሁልጊዜ ውብ እሱ ብቻ፣ ሁልጊዜ ኤልሻዳይ እግዚአብሔር ብቻ። እግዚአብሔር በእኛ ላይ ካልነገሰ፣ በቤታችን ላይ ንጉስ ካልሆነ፣ በአገልግሎታችን ላይ ንጉስ ካልሆነ፣ ሰው አጨብጭቦ አዳራሽ ዘሎ ላብ በላብ ሆኖ ንጉሱ ካልነገሰ፣ ከኛ በላይ ምስኪን ማን ነው? እንዲህ ጮኬ ለፍልፌ እኔ በቤቴና በህይወቴ ካላነገስኩት ከኔ በላይ ተራ ሰው ማን ነው? በእውነት ካልፈራ ነው ካላከብር ነው ምቾታችን ተድላችን ከመገኘቱ ካብሮነቱ ከበለጠብን እንደኛ ምስኪን ማን ነው? አላፊው ጠፊውን ጊዜያዊ ዘላለሙን ካስረሳ የሚያልፈው ነገር የማይጠፋውን ጊዜያዊው ነገር ዘላለሙን ካስረሳን ራቁቱን መጥቶ ደግሞ ራቁቱን ለሚመለሰው ከዚህ በላይ ኪሳራው ምንድን ነው? ከዚህ በላይ ክፉ ወሬስ ምንድን ነው? ከፊትህ አትጣለኝ አለ ዳዊት። ቅዱስ መንፈስን ከኔ አትውሰድብኝ። ዙፋኔ አላለም፣ ክብሬ አላለም፣ ገንዘቤ አላለም፣ ወርቄ አለ ይሂድ፣ አንተ ግን ከፊትህ አትጣለኝ አለው። ትልቁ ጥያቄያችን ሊሆን የሚገባው እሱ ነው። ዳንኤልም በንጉሥ መብል በሚጠጣው ጀጅ እንዳይረክስ አልበላም አለ። ከቤተ መንግሥት የመጣ ምግብ ማን ነው እምቢ የሚለው? የንጉሥ ምግብ የተመረጠ ምግብ ማን ነው እምቢ የሚለው? አልበላም አለ። ክብሩን ከሚነካ ከየትኛውም ነገር ጋር አልደባለቅም፣ ጥሬ ስጡኝ አለ። እግዚአብሔር ይርዳን። በአመፃ ከሚሰበሰብ ሀቀኝነት ከገደለው ከብዙ ነገር ይልቅ በጽድቅ የተሰበሰበው ጥቂት ነገር ይበቃል። እግዚአብሔር አብሮን መኖር ይሻላል። እንዲህ ይላል ምሳሌ 16:8 በጽድቅ የሚገኝ ጥቂት ነገር በአመፃ ከሚገኝ ትርፍ ይሻላል። እግዚአብሔር ክፉ ወሬ እንዳንሰማ አብሮነቱ እንዳይለየን ከፍቅሩ እንዳንለይ ከጉያው እንዳንለይ ከከለላው እንዳንለይ እግዚአብሔር ይርዳን። ማዕበል ሊሆን ይችላል፣ ዝናብ ሊሆን ይችላል፣ ቸነፈር ሊሆን ይችላል፣ ኃያል ሊነሳ ይችላል። እሱን የሚፈሩት ግን ይሻገሩታል፣ እሱን የሚፈሩት ግን ያልፉታል። እግዚአብሔር ቤታቸውን ይጠብቃል፣ እግዚአብሔር ኑሯቸውን ይጠብቃል፣ እግዚአብሔር ዘመናቸውን ይጠብቃል። አብረነው እንድንሆን እግዚአብሔር ይርዳን። እንጸልይ።